ክፍል 36 ክቡር አቶ በዓሉ ግርማ የማስታወቂያ ሚኒስቴር ምክትል ሚኒስትር ስላጥፍቶ መጥፋት ጦር ድልና የመሬቱን አቀማመጥ በተመለከተ ኦሮማይ በመትባለው መጽሐፋቸው በገጽ 327 291 292 እና 293 ላይ የሰጡትን ትንተና በማስመልከት የጽሑፌ መነሻ እንዲሆን በማለት ጠቅሻለሁ። የሳህል በረሃ መሬት አቀማመጥ ናልባትም በጦርነት ታሪክ ውስጥ ባስቸጋሪነቱ ተወዳዳሪ የሌለው የመሬት ገጽታ እንደመሆኑ መጠን የወገን ጦር የማጥቃት ርምጃ በሚጀምርበት ጊዜ ከጠላት ጦር በምን ያህል በልጦ መሰለፍ እንዳለበት ለማወቅ በጣም አስቸጋሪ ነበር። አስመራ ወደ አፋበት በአውሮፕላን ስመጣ የሳህልን የመሬት አቀማመጥ ከሰማይ በመጠኑም ቢሆን ቃኝቻለሁ። ገዳይ መሬት ነው። ሳህል እንደ ሰንሰለት ተያይዘው ከአድማስ አድማስ ከአይን እየራቁ በሚነግዱ እንደ ሰማይ ጠቀስ ፎቆች ከመሬት ወደ ህዋው ቀጥ ብለው በሚወረወሩ ሹል ድንጋያማ ተራሮች እንደ ገሃነም አፋቸውን በከፈቱ እንደ ሲኦል በሚያዛጉ ተራሮችና ሸለቆች ተሞላ የተረገመ መሬት ይመስላል። እውነት እርግማን ያለበት መሬት ሳይሆን አይቀርም። እግዚአብሔር ዓለምን ሲፈጥር ተናዶ በክርን እየደቆሰ የተማታበት መሬት ይመስላል። ንዴቱ ከመሬቱ ገጽታ ላይ ተጽፏል። ተደራርበው የተቀመጡት ያንጋጠጡ ድንጋዮች ተፈጥሮ በዘመናት የቆለላቸው አይመስልም። አንድ ኃይል ለምጽአት ቀን በጥበብ ጠርቦ ያስቀመጣቸው የመቃብር ድንጋዮች እንጂ። ተራሮች መረማመጃ ቀርቶ ለእግር መቆናጠጫ የሚሆን ቦታ የላቸውም። ለሰው ቀርቶ ለዝንጀሮችም ቢሆን አይመቹም። አንዱን የተረገመ ተራራ ሲያልፉ ከሱ የባሰ የተራቆተ ያንጋጠጠ ሌላ ተራራ ብቅ ይላል። ደብረ እመን፣ መግዛእቲ፣ ታምሩ ተራራ፣ ደንደን፣ ካታር፣ ጓሂልሚት፣ ገርግር ሐጸይነት፣ ሮራ ጸሊም እና ከሩቅ ሲመለከቷቸው ከነ ልብሳቸው ሐዘን ላይ የተቀመጡ ሐዘንተኛ መስለው ይታያሉ። የተራሮቹን ገጽታ እየሸረሸሩ የሚወርዱት ደረቅ ኖራ መሳይ ቦዮች ደግሞ የሐዘንምባ። አንዳንዶቹ ተራሮች እስከ ትከሻቸው ድረስ ጉም ለብሰው ሲታይ ዓለምን በመናቅ ያመድጋቢ ተከናንበው በእብሪት ተወጥሮ የቆመውን ወንበዴ ይመስላሉ። ጠላት የመረጠው እንዲያለውን የተፈጥሮ ምሽጉን ብቻ ተማምኖ አልተቀመጠም። ባለፉት 7 ዓመታት መሬቱን እንደ ፍልፈል ፈልፍሎ ድንጋዩን ሰርስሮ እንኳን ከሰማይ ከቅርብ ሩቅም በአይን የማይታይ ሰው ሰራሽ ምሽጎች ከዳር እስከ ዳር ገጥግጦበታል። እያንዳንዱ ምሽግ በርግጥም የሞት ወጥመድ ነበረ። በእንደዚህ ያለው የውጊያ ወረዳ ከባድ መሳሪያ፣ ታንክና የጦር አውሮፕላን የሚሰሩትም ብዛም ፋይዳ አልነበረውም። የሰው ልጅና የተፈጥሮ መራራ ጦርነት ብቻ ነበረ። እና የተፈለገውን ለማስገኘት የሚያስፈልገው በሰው ልጅ ውሳኔና ቆራጥነት ከዚያም ባሻገር ከተአምር ያላነሰ ድርጊት ነበረ። በተጨማሪም ጠላት የውጊያ ወረዳዎችን ሁኔታ በመጠቀም ያቀደው የውጊያ ስልት የአብዮታዊውን ጦር ንቅናቄ በስፋት ለጥጦ ወይም ወጥሮ በመክታት ታክቲክ ላይ ተመሰረተ ነበር። ይህን ለማድረግ ቀላል አልነበረም። ቁልፍ በሆኑ አንዳንድ የከፍታ ነጥቦች መተላለፊያዎች ላይ ባለ 50 ካሊቨር መትረየሶች ጠምዶ የስብጥር ቶክስ መክፈት ብቻ ይበቃዋል። ሰራዊቱ ካሚን ውስጥ ገብቶ በሃ ፊደል ቅርጽ እንዳይቆረጥና እንዳይመታ በግድ መለጠጥ ይኖርበታል። ይህ ደግሞ ከፍተኛ የሰው ኃይል ይጠይቃል። እነዚህን ቁልፍ ገዥ መሬቶች እንዲከላከል ያደረጉትም በአብዛኛው ከአካለ ስንኩላን ተወጣቶ የተቋቋመ 75ኛ ብርጌድ በሚባለው ነው። አብዛኛዎቹ እግር የላቸውም፣ ወደ ኋላ ሊያፈገፍጉ አይችሉም። ባለ 50 ካሊቨር መትረየስ ያዘ አንድ አካለ ስንኩል ወንበዴ ባለበት ካልተደመሰሰ በስተቀር አንድ ሻለቃ ጦር ገትሮ ሊይዝ ይችላል።
በዚህ ላይ ጠላት የተማመነው ፈጥኖ መውጫውን አጥንቷል፣ አየሩን ተለማምዶታል። እንደ በረሃ ግመል ውሃ ሳይጠጣ ለረጅም ጊዜ ሊቆይ ይችላል። ውሃ የሚገኝበትንም ነጥብ ያውቃል፣ ውሃ ሕይወት ነውና። ውጊያው በአብዛኛው የውሃ ነጥቦችን በመያዝ ተጋድሎ ላይ የሚመሰረት ይሆናል። በአንጻሩ አብዮታዊ ሰራዊት በካርታ ላይ ካልሆነ በስተቀር የውጊያ መሬቶችን እምብዛም አያውቃቸውም። ኮረብቶቹም ላይ ሰፍረው የሚገኙት የአንዳንድ የውጊያ ወረዳዎች ስም፣ ርቀት፣ ከፍታ ነጥብ፣ ስፋት አልፎ አልፎ በትክክል ተመዝግበው አይገኙም። አቅጣጫ አንስቶ የመጥፋት ዕድል ሊያጋጥም ይችላል። በዚህ ላይ ደግሞ እንደ ሽሮ ደም አፍልቶ የሚያንተከትከው የአካባቢው አየር ሁኔታ አለ። ለሰራዊቱ እንግዳ የሆነ የአየር ጸባይ ነበረ። አየሩ ራሱ ገዳይ ነው። ይህም ይሆን የሰው ልጅ ከፈለገና ከቆረጠ የማይቋቋመው ነገር የለምና ውሃ ጥማቱንና ግለቱን ይቋቋመው ይሆናል። ዋናው ችግር የተዋጉ እንደ ፎቅ ቀጥ ብሎ የቆሙትን ተራሮች ከመውጣቱ ላይ ነበረ። የናቅፋ ተራሮች ስንቅና ትጥቅ ይዞ እየተዋጉ የሚወጡ መሆናቸው ይቅርና በባዶ እጅም የሚቧጠጡ በቀላሉ የሚሞከሩ አይደሉም፣ አይበገሩም። ተራሮቹ ጫፍ ላይ መሽጎ የተከማቸው ጠላት ደግሞ ዝም ብሎ አይጠብቅም። ራሱን ለመከላከል ብዙ ጥረት ማድረግም የለበትም። ምቹ ስፍራ ላይ ተቀምጦ ቦምብ ማዝነብና የድንጋይ ናዳ ውርጅብኝ ማውረድ ብቻ ይበቃል። እንዲህ አይነቱ ውጊያ ነበረ አብዮታዊ ሰራዊትን የሚጠብቀው። ራስን ለመሥዋዕትነት የማቅረብ ግዳጅ ወይም ተልእኮ ነበርና ለዚህ ተዘጋጅተዋል። ዝግጁነታቸው ፊታቸው ላይ ሲነበብ አየሁትና ኮራሁ። ብዙ ቀይም ቡጦች ብናጣም ድሉ የኛ ሆኗል። ከንቲባ አንዱ ቀይም ቡጥ ነበረ። የከንቲባን ሞት መቀበል ወይም ማመን ያስቸግራል። ትዝታው አይሞትም። በዚያን ዕለት 900 የጠላት ሬሳ ተቆጠረ። በቦምብ ከጋዩት ሌላ አያሌ መሳሪያዎች በወገን ጦር እጅ ገቡ። የቀይም ቡጥ ዘመቻ አርማ ከከፍታ ነጥብ 1702 ላይ ሲተከል የነበረው ስሜት እጅግ አድርጎ ልብን የሚነካ ነበረ። ለወደቁት የቀይም ቡጥ ጀግኖች ሩምታ ተተኮሰ፣ የህሊና ጸሎትም ተደረገላቸው። ሁሉም የሞቱት የጀግና ሞት ነበረ። አብዛኛዎቹ የሞቱት የእጅ ቦምብ እንደጨበጡ ጠላት ምሽጉ ውስጥ ዘሎ በመግባት ነበረ። ብቻውን የወደቀ አንድም የቀይም ቡጥ አላየሁም። የጠላት አንገት አንቀው የወደቁ ብቻ ነበሩ። የቀይም ቡጥ ጦር አዛዥ ለቀይም ቡጥ ዘመቻ አርማ ወታደራዊ ሰላምታ በሚሰጥበት ጊዜ እምባው ጉንጮቹን አቋርጦ ጫካ ከመሰለው ጺም ውስጥ ገብቶ ሲጠፋ ይታይ ነበረ። ጀንበሯ አቆልቁላለች። ሮራ ጸሊም ተራራ ጠቁሯል። ሰማዩ በሺህ ቀለማት አሸብርቆ ቀልቷል። አዶባሃ ሸለቆ ላይ ፀሐይ ስትጠልቅ ማየት ሌላው የተፈጥሮ ትንግርትና ተአምር ነበረ። ይገርማል። የሰው ልጅ የመኖር ናፍቆት እንዲያድርበት ተፈጥሮ ዘላለም እንደጋበዘችው ትኖራለች። የተረፍነው ጥሪዋን ተቀብለን በደም የያዝነውን የውጊያ ወረዳ ማጠናከር ጀምረን ነበረ። ሥራው ብዙ ጥረት አልጠየቀም። ተጠናክሮ የቆየውን የጠላት ምሽግ በይበልጥ የማጠናከር ሥራ ነበረ። ቴክሲ ወደሚገኘው የወገን ማዘዣ ነጥብ ተመልሼ እዚያ እንዳድር አዛዡ ጠይቆኝ ነበረ። ግን ሐሳቡን አልተቀበልኩትም። ለምንድን ነው እንዳንዳችሁ የማትቆጥረኝ? በማለት ይሁን እንዳንዳችን ነህ በማለት ተወኝ። እንኳን ደስ አለ አልኩት። አስደናቂ ድል ነው። ግን ድሉ የቀይም ቡጦች ብቻ አይደለም፣ ከጥሩ ቅንብርና እቅድ ጋር የተገኘ የጋራ ድል ነው አለኝ። ልክ ነበረ። አሁን ሳስበው እቅዱና ቅንብሩ በጣም የሚያስደንቅና የሚያስመሰግን ነበረ። ቀጠለና ግን አሁን አንድ ችግር ይታየኛል አለኝ። ማሳሰቢያ፣ አቶ በዓሉ ቀይም ቡጥ ጦር ያሉት ለአጥፍቶ መጥፋት ግዳጅ የተሰለፈውን ጦር ነበረ። ማለትም ሌተናል ኮሎኔል ፍሬው የሚመራውን ጦር ነው። ይህን የመሰለ
የተጧጧፈ ውጊያ የናደው እዝ ሲፈጽም በአልጌናና በከርከበት ወገን በኩል የተወሰደ ተመሳሳይ ማጥቃት የለም። በእነዚህ ግንባሮች ተመሳሳይ ውጊያ ወይም ማጥቃት ቢፈጸም ኖሮ የናደው እዝ ግንባር የጠላት ጫና ይቀንስለት ነበር፣ የጠላትም ኃይል ይከፋፈል ነበር። የቀይ ኮከብ ዘመቻ መምሪያ ግን ይሄን አላተኮረበትም። በአሁኑ ሰዓት በአልጌናና በከርከበት የሚገኘው የጠላት ጦር ተሰባስቦ ናቅፋ ግንባር በናደው እዝ ላይ ጦሩን እያፈራረቀ ማጥቃት እየፈጸመ ነው። ውጊያውን በሚያካሂዱት ክፍለ ጦሮች ላይ 17ኛ፣ 18ኛ እና 24ኛ ከባድ ጉዳት እየደረሰ ነው። የኃይል መመናመን በከፍተኛ ደረጃ እየታየ ነው። የሚገለለው ቁስለኛ ብዛቱ ከፍተኛ ነው። ግንባር የሚገኙት ክፍለ ጦር አዛዦች በተለይ ናቅፋ አውሮፕላን ማረፊያ ሰሜን ምስራቅ አቅጣጫ ተጨማሪ አንድ ክፍለ ጦር ማጥቃት እንዲሰነዝር ሐሳብ አቀረብኩኝ። ይሄንኑ ሐሳብ ተግባራዊ ለማድረግ በእጃችን አንድም ጦር የለም። ይሄንኑ ሁኔታ ለበላይ ገለጽኩኝ። የበላይም ሁኔታውን ይከታተል ስለነበረ ሁለተኛ ዋልያ እግረኛ ክፍለ ጦር ከከረን በአስቸኳይ እየተላከላችሁ ነውና ጠንክራችሁ ተዋጉ ተባልን። በትዕዛዙ መሰረት ለተዋጊው ጦር አዛዦች ሁለተኛ ክፍለ ጦር ከከረን ወደ ቴክሲ እየገሰገሰ መሆኑን ገለጽን። ለጊዜውም ቢሆን ሞራል ነበረ። በውጊያው መካከል ከጠላት በኩል እጃቸውን የሚሰጡ ምርኮኞችና ቁስለኞች ሆነው የተማረኩም ነበሩ። ከነዚህ ሰዎች እንደሰማ ነው ጠላት ናቅፋ ወይም ሞት፣ ይሄን ውጊያ ከተሸነፈን ህልውናችን አከተመ፣ ለረጅም ጊዜ ማለትም ለ30 ዓመታት የተዋደቅንለት ዓላማ ከንቱ ሆነ በማለት አዛዣቸው ጥብቅ መመሪያ እንደሰጧቸው ተረዳን። በዚህ ማጥቃት የመጨረሻዎቹ የጠላት የጦር አዛዦች ወይም ከፍተኞቹና የፖለቲካ መሪዎቻቸው በዚህ ግንባር በቅርብ ርቀት ሆነው እያዋጉ እንዳሉ ነገሩን። እኛም ይሄን ሁኔታ የበላይ ግንዛቤ ውስጥ እንዲያስገባው ከውሳኔ ሐሳብ ጋር ቴሌግራም መልእክት አስተላለፍን። በዚህ ሁኔታ ላይ እንዳለን ከምሽቱ በ18 ከ30 ሰዓት ላይ ተኩሱ ጋባለ። በጠላትም ሆነ በወገን በኩል ከባድ ድካም ነበረ። የውሃ ጥምና የሙቀቱ ኃይል ጦሩን አድክሞታል። የሚቻለው ሁሉ ከኋላ በሚገኘው ድርጅት በኩል ተገፍቷል። በቂ ግን አልነበረም። የካቲት 27 1974 ዓመተ ምህረት ሁለተኛ ዋልያ ክፍለ ጦር ተጠቃሎ ቴክሲ ገባ። በተባለው አቅጣጫ ግን ማሰለፍ አልተቻለም። ጊዜው ጨለመ። ክፍለ ጦሩ ተጠቃሎ ቢገባም ወቅቱ ጨለማ ነበረ። ክፍለ ጦርን ያህል በቂ የመሬት ጥናት ሳይደረግ ውጊያ ላይ ማሰለፉ ከጥቅሙ ጉዳቱ ያመዝናል። ለማናቸውም ክፍለ ጦሩ ሌሊት በ22:00 ሰዓት አንድ እግረኛ ብርጌድ ብቻ ከረን ሲቀር ተጠቃሎ መግባቱን የክፍለ ጦሩ አዛዥ ኮሎኔል ነጋሽ ወልደየስ በኋላም ብርጋዴር ጀነራል ለኔ ሪፖርት አደረጉ። በዚያ ጨለማ ወቅት ለዚህ ክፍለ ጦር ግዳጅ መስጠት አይቻልም። የተደረሰበት ውሳኔ ክፍለ ጦሩን ጠዋት የከፋ ውጊያ ከመጣ ለመልሶ ማጥቃት ግዳጅ ማዘጋጀት ብቻ ነው። በመሆኑም ይሄን ትዕዛዝ ለሁለተኛ ዋልያ ክፍለ ጦር አዛዥ ሰጥቼ ሁኔታውን ለማዳመጥ በየማዘዣና መመልከቻ ቦታችን ሄድን። ሌሊት በ0200 ሰዓት ጠላት በሶስቱ ክፍለ ጦሮች 17ኛ፣ 18ኛ እና 24ኛ ግንባር ሙሉ ማጥቃት ሰነዘረ። ያለውን ሁኔታ ከ15 ደቂቃ በኋላ ለማወቅ ክፍለ ጦር አዛዦችን ጠየቅኩኝ። ጠላት በከፍተኛ ኃይል ተጠናክሮ እንደመጣና ውጊያው በጣም ጠንካራ መሆኑን ሰማው። በተለይ በከፍታ ነጥብ 1702 አቅጣጫ ያለው ማጥቃት ከባድ ነው፣ አንዳንድ ቦታም እንደተለቀቀና በጠላት እጅ እንደወደቀ ካርታው ያስረዳል። በ0400 ሰዓት ላይ ውጊያው ከአቅም በላይ የሆነ እንደመጣ መልእክት ደረሰኝ። ደግመን ከ30 ደቂቃ በኋላ ሁኔታውን ጠየቅን። ከፍታ ነጥብ 1702 በጠላት እጅ እንደወደቀ
የ24ኛ ክፍለ ጦር አዛዥ ኮሎኔል ታደሰ ገብሬ ገለጹልኝ። ወዲያውኑ በከፍታ ነጥብ 1702 አካባቢ የነበረውን ሻለቃ አዛዥ ሌተናል ኮሎኔል ፍሬውን በሬዲዮ ለማነጋገር ሞክሬ መልስ አላገኘሁም። በኋላ ግን የሻለቃውን አዛዥ ሬዲዮ ሰራተኛ አግኝቼ ሁኔታውን ብጠይቀው ሻለቃ አዛዡ ቀደም ብሎ እንደተሰዋና ከፍታ ነጥብ 1702 በጠላት እጅ እንጂ ወገን የሌለበት መሆኑን ገለጸልኝ። በቃ ከእንግዲህ ወዲህ ለሶስተኛ ጊዜ ዋህነት ካልሆነ በስተቀር በከፍታ ነጥብ 1702 በድጋሚ ማጥቃት እንደማይሞከር ተገነዘብን። ሁኔታው ያሳዝናል። ሰው መሆንና ኃላፊነትን ያስጠላል። መቼም የአንድ ኮረብታ መለቀቅ የውጊያ ፍጻሜ ስላልሆነ መሸነፍ ማሸነፍ በጦር ሜዳ ያለና የነበረ ስለሆነ የውጊያ የጊዜ ክፍተት እንዳይኖረው ወይም ለጠላት ጊዜ ላለመስጠት በሁለተኛ ክፍለ ጦር በሌላ አቅጣጫ በአስቸኳይ ማጥቃት መሰንዘር እንዳለብን ሌላ አጭር የመሬት ጥናት ጀመርን። ገና የመሬቱን ጥናት ሳንጀምር ከክፍለ ጦር አዛዦችና ከናደው እዝ ቀዳሚ መምሪያ አስቸኳይ ሐሳብ ቀረበ። ይኸውም 17ኛ፣ 18ኛ እና 24ኛ ክፍለ ጦሮች አሁን ባሉበት ሆነው መልሶ መቋቋም እንዲያደርጉ፣ ሁለተኛ ክፍለ ጦርና ሶስተኛ ክፍለ ጦር ከከፍታ ነጥብ 2059 አርዋ ኮረብታ ላይ በመነሳት ወደ ከፍታ ነጥብ 1725 1755 አቅጣጫ በመነቃነቅ ወደ ናቅፋ አየር ማረፊያ ማጥቃት እንዲሰነዝሩና የናቅፋን ከተማ ለመያዝ ጥረት ቢያደርጉ ጥሩ ውጤት ሊመጣ ይችላል በማለት የእዙ ዘመቻ መምሪያ ሐሳቡን ለሁለተኛና ለሶስተኛ ክፍለ ጦር አዛዦች እንዲያውቁትና ተጨማሪ ሐሳብ ካላቸው እንዲያቀርቡ ለውይይት አቀረብኩኝ። በናቅፋ ግንባር እስካሁን ጦር ያልተንቀሳቀሰበትና ድንገተኛ ውጊያ ለመፈጸም የሚያስችል ወረዳ ወይም ቁልፍ መሬት መሆኑን በግልጽ የቦታው አቀማመጥ ያስረዳል። ከጥቂት ደቂቃዎች በኋላ ሁለቱም ክፍለ ጦሮች ሐሳቡን ደግፈው ማጥቃቱን ለመሰንዘር የራሳቸውን እቅድ ለማውጣት የአራት ሰዓት ያህል ጊዜ ጠየቁኝ። አርዋ ኮረብታ ከባህር በላይ ከፍታ 2059 ጫማ ሲሆን ጋራውን ለመውጣት በእግር ብቻ 3 ሰዓት ይፈጃል። ከባድ መሳሪያ አነስተኛ መድፎችንና ታንኮችን ማስጠጋት አይቻልም። መንገድ የለም። መንገድ ለመስራት ከተፈለገ ዶዘርና ግሬደር፣ መንገድ ቀያሽ ልምድ ያለው የመንገድ ሰራተኛ መሐንዲስም ያስፈልጋል። ይህ ሁሉ ሁኔታ እስኪስተካከል ድረስ ጠላት ስለሚነቃና ጊዜ ስለሚያገኝ ንቅናቄው በእግር ነው መሆን ያለበት። ክፍለ ጦሮች በተለይ ሁለተኛ ዋሊያ ክፍለ ጦር አርዋ ኮረብታን ለመያዝ በግንባር ቀደም የሚሰለፍ ስለሆነ የዚህ ክፍለ ጦር ዝርዝር እቅድ ብቻ በቂ ስለማይሆን ናደው እዝ መምሪያ የራሱን የማጥቃት እቅድ ማውጣት አለበት። ከዚያም በክፍለ ጦሩ አዛዥ እቅድ ላይ በዝርዝር ተነጋገርንና ወጥ የሆነው የውጊያ ትዕዛዝ እንዲሰጠው ሐሳብ ቀረበ። በዚህ ስምምነት መሠረት የቀዳሚ መምሪያና የክፍለ ጦሩ አዛዥ እቅዶች ተዋህደው ማጥቃቱን ለመጀመር ውሳኔ ለክፍለ ጦሩ አዛዥ ተላለፈ። ክፍለ ጦር አዛዡም ለራሱ እዝ ምድቦች የውጊያውን ትዕዛዝ የውጊያ ቦታውን ማየትና መረዳት በሚችሉበት ቦታ ሆነው እንዲቀበሉ አደረገ። ሶስተኛ ክፍለ ጦርም ሁለተኛ ክፍለ ጦር ማጥቃቱን ጀምሮ የተሰጠውን ግብ በቁጥጥር ስር እስካደረገ ድረስ ከኋላ ሆኖ ይከተላል። በተለይ ሁለተኛ ክፍለ ጦር አርዋ ከፍታ ነጥብ 2059ን በቁጥጥሩ ስር ካደረገ በኋላ በዚህ ኮረብታ ላይ በመረማመድ ወደ ናቅፋ አየር ማረፊያ አቅጣጫ በመነቃነቅ ከፍታ ነጥብ 1725ንና 1755ን በቁጥጥሩ ስር ያደርጋል። እነዚህ ከፍታዎች በአጋጣሚ በሁለተኛና በሶስተኛ ክፍለ ጦር እጅ ከወደቁ በእነዚህ ሁለት ክፍለ ጦሮች የተገኘውን ድል ለማስፋፋት 17ኛ፣ 18ኛ፣ 24ኛ ክፍለ ጦሮች በትዕዛዝ ናቅፋ ዙሪያ ያሉትን ኮረብቶች ከጠላት እጅ አስለቅቀው ናቅፋን ይዘው መልሶ መቋቋም እንዲፈጽሙ ይሆናል። የእነዚህን ሶስት ክፍለ ጦሮች ተከታታይ የውጊያ እንቅስቃሴዎችን ለመረዳት በናደው እዝ የሚገኙት መድፎች ቴክሲ ሜዳ ላይ በመሆን በአንድ የመድፈኛ መኮንን አስተባባሪነትና ኃላፊነት ስር ሆነው
ማጥቃቱን በመፈጸም ላይ ለሚገኙት ክፍለ ጦሮች ርዳታቸውን ለመስጠት የቶክስ ቅዳቸውን አውጥተው ትዕዛዝ ይጣባበቃሉ። ውጊያው በሚካሄድበት ወቅት ቁስለኛ መኖሩ የማይካድ ነው። በመሆኑም ቦታው ለተሽከርካሪ አመች ባለመሆኑ ሸለቆና ዳገት የበዛበት በመሆኑ የየን ሁኔታ የሚያስተናግዱ 3 ሄሊኮፕተሮች በአፋቤትና በቴክሲ ይገኛሉ። የናደው እዝ ቀዳሚ መምሪያ የሚገኝበት ቦታ ቴክሲ ከፍታ ነጥብ 571 ይሆናል። ይህንን ቅድ በሚገባ ተግባራዊ ለማድረግ በጥሪ የኢትዮጵያ አየር ኃይል ሁለተኛው ሬጅመንት ማለትም ተዋጊ አውሮፕላኖች ሚግ 21 ሚግ 23 እንዲሁም አንቶኖቭ በጥሪ በቅዳችን ውስጥ ገብተው ትዕዛዝ ይጣባበቃሉ። እነርሱን የሚያስተባብር ከአየር ምድር የሚያገናኝ ሬዲዮ የአየር አስተኳሹ መኮንን ይዞ ለናደው እዝ ቀዳሚ መምሪያ ተደርቦ በቀዳሚ መምሪያ ይገኛል። ይህ ቅድ ለቀይ ኮከብ ለገባ ቢዮታዊ ዘመቻ መምሪያ ቀርቦ ጸድቋል። በሁለተኛና በሶስተኛ ክፍለ ጦር በሰሜን ምስራቅ ከፍታ ነጥብ 2059 አሮዋን አቅፋ የሚገኘውን ወረዳ በቁጥጥር ስር ለማድረግ የተፈጸመ ማጥቃት። በናደው እዝ ግንባር በቀይ ኮከብ ዘመቻ ናቅፋን ከተማ ለመያዝ ከተደረገው ማጥቃት በኋላ ይህ በምርጦቹ በሁለተኛና ሶስተኛ ክፍለ ጦሮች የተደረገው ውጊያ ሁለተኛው ማጥቃት ነው። የተመረጠው አቅጣጫ ናቅፋን ለመያዝ ከማስቻሉም በላይ ቦታው አሳቻና ጠላት ያልጠረጠረው ምቹና ግዳጅ አስፈጻሚ መጠጊያ መንገድ ነበር። ነገር ግን ኮረብታው የሮራ ጸሊም ተራራን ብርት እንደመሆኑ መጠን ቀጥ ያለ ዳገት ነው። መድፍና ታንክን ማስጠጋት የማይችል በመሆኑ በጠብመንጃና በቦምብ ብቻ ውጊያ የሚደረግበት ቦታ ነው። ከብዙ ድካም ጋር ኮረብታውን ለመውጣት 4 ሰዓት ይፈጃል። በአቅጣጫ አጠባበቅ በኩል ችግር የለም። ውሃ ለማግኘት አሁንም ሰዎች 3 ሰዓት ያህል በጀሪካን በተከሻቸው ተሸክመው ከምንጩ ካላመጡ በስተቀር ውሃ በአካባቢው ማግኘት አይቻልም። ቁስለኛም ለማግለልም በስትሬቸርና በሰው ትከሻ ተሸክሞ ነው። 2 ሰዓት ያህል ተጉዞ ነው ቁስለኛ መታከም የሚችለው። የአሮዋ ከፍታ ከተያዘ በኋላ ግን ሄሊኮፕተሮች ማረፍ ይችላሉ። ቦታው ከበቂ ከለላ ጋር ጦሩን የሚከላከልና የማያጋልጥ ስፍራ ነው። ወቅቱ ዝናብ የሌለበት ለሊት ከመዳመኑ በስተቀር በቀን ብርሃን ለአውሮፕላንና ለእግር ጉዞ አቅጣጫን መጠበቅና ቦታን እያዩ ለመዋጋት የሚያስችል የአየር ንብረት ያለው ቀጠና ነው። ከዚህ ዝግጅት በኋላ የካቲት 29/1974 በ22:00 ሰዓት ሁለተኛ ክፍለ ጦር ብርጌዶችን በጥልቀት በማሰለፍ ከጠላት እይታ እየተከለለ ሌሊቱን ጉዞ ጀመረ። ሲነጋ ወደ ከፍታ ነጥብ 2059 አረዋ የማጥቂያ መስመሩን ያዘ። ሶስተኛ ክፍለ ጦርም ሁለተኛ ክፍለ ጦርን በመከተል በአረዋ ኮረብታ ወገብ ላይ 1 ኪሎ ሜትር ርቆ ቦታ ያዘ። የመድፈኞችና የአየር አስተኳሽ የፊት ተመልካቾች ከቀዳሚው ብርጌድ ጋር በመደረብ አብረው ጉዟቸውን ቀጠሉ። ልክ ሊነጋጋ ሲል ሁለተኛ ክፍለ ጦር ማጥቃቱን ቀጠለ። በ06:30 ሰዓት ላይ የአየር ኃይል ተዋጊ አውሮፕላኖች የናቅፋን ከተማ የናቅፋል ጌና መንገድን የአረዋን ኮረብታ አካባቢ እየቃኙ ያገኙትን ኢላማ መደብደብ ጀምረዋል። መድፎችም በተገኘውና በታየው ተንቀሳቃሽ ኢላማ ላይ ርምጃ በመውሰድ ላይ ናቸው። በዚህ ማጥቃት ጠላት ቀደም ሲባል በቂ መረጃ ከአስመራና ከአካባቢው አግኝቶ ስለነበረ በቦታው ያሰለፈው የሰው ኃይልና የመሳሪያ ወይም የታንክ የመድፍና የሞርታር ቁጥር እጅግ ከጠበቅነው በላይ ነበረ። ይህ ማጥቃት በእኛ በኩል ድንገተኝነት ነበረው ብለን ተዘጋጅተንና ገምተን ነበረ። ባለመታደል ጠላት ስለኛ ንቅናቄ ቅድሚያ ዕውቀት ስለነበረው በማጥቃታችን እንደጠበቅነው መግፋት አልቻልንም። ሶስተኛ ክፍለ ጦር ከሁለተኛ ክፍለ ጦር ኋላ እንደመሰለፉ መጠን በሌላ አቅጣጫ ሰርገን ከጠላት ጀርባ ለማምጣት ቦታው ለንቅናቄ አመች አይደለም። ገደል የበዛበት በመሆኑ የድርጅት አቅርቦትን ለመፈጸም የሚያመች ቦታ አይደለም።
ሁለተኛ ክፍለ ጦር እስከ ቀኑ 14:00 ሰዓት ድረስ ባለበት ቦታ ገትሮ ተዋጋ። የቦታው ማቀማመጥ ጠላት በገዥ መሬት ከዳገቱ ላይ በመሆን እንዲተኩስ ስላስቻለው ሁለተኛ ክፍለ ጦር እንደ ልብ ተዘዋውሮ እየተነቃነቀ ማጥቃት መፈጸም አልቻለም። ጠላትም የሁለተኛ ክፍለ ጦር ካለበት አለመነቃነቁን ሲመለከት ከመከላከል ተነስቶ ማጥቃት ጀመረ። ግን ጠላት ወገን አረዋን ነው ለማጥቃት የሚመጣው የሚል መረጃ ብቻ ነው እንጂ የደረሰው በምን ኃይልና በምን ያህል ጥልቀት አጥቂው የወገን ጦር እንደሚሰለፍና እንዲሁም በተጨማሪ አጠቃላይ ማጥቃቱ ዕቅድ ምን እንደሚመስል ዝርዝር ዕውቀት አልነበረውም። በመሆኑም በጀብደኝነት የሁለተኛ ክፍለ ጦርን እንቅስቃሴ መገታት በማየት 18:30 ሰዓት ላይ ጠላት ባለው ኃይል ማጥቃት ጀመረ። ሁለተኛ ክፍለ ጦርን አልፎ ነፃ መሬት ነው ብሎ በመገመት ሳያስበው ሶስተኛ ክፍለ ጦር ላይ ወደቀ። ሶስተኛ ክፍለ ጦርም በሰሜን ጦር ግንባር የተዋጣለት ተዋጊና ጀግና ክፍለ ጦር በመሆኑ በጠላት አመጣጥ ሳይደናገጥ ብዙ ጉዳት አድርሶ የማረከው የመሳሪያና የሰው ምርኮ ከፍተኛ ነበረ። በተለይ ከ17ኛ ክፍለ ጦር በተደራቢነት መጥቶ የነበረው በኮሎኔል ብልናልፈው መኮንን አዛዥነት የሚመራው 11ኛ እግረኛ ብርጌድ ሁኔታው ተመቻችቶለትና ጠላትም በሱ በኩል መጥቶ ስለነበረ በቁልፍ ቦታዎች በጥልቀት ደፈጣ አድርገው እንዳለ የመጣውን ጠላት እንዳልነበር አድርጎ ደምስሶታል። ብርጌዱ ከኦጋዴን ግንባር የመጣና ረዥም የጦርነት ልምድ ያለው ብርጌድ ነው። ጠላትም የደረሰበትን ጉዳት በማየት በሚቀጥለው ቀን ከውጊያው የተረፈውን ጦርና ቁስለኛ ይዞ ወደ አርዋ አፈግፍጎ መልሶ መቋቋም አደረገ። የተማረኩት ምርኮኞችም ስለኛ እንቅስቃሴና የማጥቃት ዕቅድ በየጊዜው መረጃ ስለሚያገኙ ወገን ማጥቃት እንደማይደናገጡ ገልጸውልናል። በዚህ ውጊያ ግን በጥልቀት የተሰለፈውን ጦር ማለትም የሶስተኛ ክፍለ ጦርን መሰለፍ አላወቁም ነበረ። በወገን በኩል የተደረገው ማጥቃት ዋናው ዓላማ በአረዋ በኩል ተነቃንቆ ናቅፋ ለመግባት ነበረ። ነገር ግን ጠላት ስለኛ ዕቅድ ዘውትር ቅድሚያ መረጃ በማግኘቱ ማጥቃታችን አንዳንድ ጊዜ ውጤታማ አይደለም። የመረጃውም ግኝት ምንጭ የትና በማን በኩል እንደሚገኝ ለኛ በጣም እንቆቅልሽ ነው። ለማናቸውም ወደፊት ታሪክ ሊያወጣው ይችል እንደሆን እንጂ በአሁን ወቅት በኔ በኩል እገሌ ያወጣው ወይም መረጃ ሰጠ ብሎ በሙሉ እርግጠኝነት ማስቀመጥ አይቻለኝም። ከችግሩ ውስጥ አንዱ ይህ ነው። አስራ ሰባተኛ ክፍለ ጦር በቀይ ኮከብ ዘመቻ ቀቀን ላይ በ1702 በ1725 በ1755 ላይ አድርጎት በነበረው ውጊያም ከፍተኛ ጉዳት ደርሶበት የሰው ኃይሉም ተመናምኖ ስለነበርና የጠላት ጭፍን ማጥቃት ተዳምሮ ወደፊት መግፋት አልቻለም። በተጠባባቂነት የሚገኙትም ሌሎች ክፍለ ጦሮችም የ17ኛ ክፍለ ጦር ወደፊት ስካልገፋ መንገድ ስካልተከፈተ ድረስ ድል ማስፋፋት ግዳጅ መፈጸም አይችሉም። በዚህ አጋጣሚ ግን በጠላት ላይ ከፍተኛ አልቂት ማድረስ ቀላል አይደለም። ወገን ከከፈለው መስዋዕትነት ከወረደው ወይም ከተተኮሰው የመድፍና የአውሮፕላን ጥይት ብዛት አንጻር ሲታይ ናቅፋ መያዝ ነበረበት። በናደው እዝ የተደረገው ማጥቃት በሙሉ ድል አልባ የሆነው ወይም የናቅፋ ከተማን መያዝ ያልተቻለው የጠላት ብዛት፣ የጠላት መሳሪያና ሞራል የበላይነት ሳይሆን በበላይ መምሪያ ተሰግስገው የሚገኙ የሻቢያ ወኪሎችና እንዲሁም የመሬቱ አስቸጋሪነት፣ ቀጥ ያለ ዳገታማ ያለ ዝንጀሮ በስተቀር የሰው ልጅ ቧጦ የማያወጣው ከመሆኑ በላይ ውሃ በየደቂቃው የሚያስጠማ እንደ ሰንሰለት ተያይዞ የሚታየው የሮራ ጸሊም ተራራ አንድም ቦታ መደበቂያና መሸሸጊያ መሬት ለመከለያ እንኳን የሚረዳ ቁጥቋጦ የሌለው እንዲሁም ለውጊያው መረጃ የሚሰጠን አንድም ተባባሪ ሕዝብ ባለመኖሩ ነው። በተጨማሪም የአካባቢው ሙቀት ከ50 ዲግሪ በላይ መሆኑ እንዲሁም የጠላትም ዋና ማሰልጠኛው ድርጅቱና ሆስፒታሉ በዚህ መሬት አካባቢ በቅርብ ርቀት የሚገኝ ስለሆነ ጠላት ኃይሉን አሰባስቦ ስለሚዋጋበትና የፖለቲካ ማዕከል አድርጎትም ስለቆጠረው
የተደረገው ውጊያ ሁሉ መደምደሚያ ሊበጅለት ካልቻለባቸው ምክንያቶች መሃል አንደኛውና የመጨረሻው ይህ ነው ተብሎ ይገመታል። የናደው እዙ ውጊያ በዚህ ሁኔታ ላይ እንዳለ ከበላይ መምሪያ አንድ ትዕዛዝ ይደርሰኛል። ይሄውም 17ኛ 21ኛ 22ኛ ክፍለ ጦሮች ባደረጉት ውጊያ የያዟቸውን ኮረብቶች በመያዝ ባሉበት አስቸኳይ መከላከያ ቦታ በማዘጋጀት መልሶ መቋቋም እንዲያደርጉና ተከታታይ ትዕዛዝ እንዲጠባበቁ የሚል ነው። እኛ አሁንም ጠላት ፋታ አግኝቶ እንዳያንሰራራ ለማድረግ ተከታታይ ማጥቃት እቅድ በማዘጋጀት ላይ እንዳለን አስመራ ከተማ የሚገኘው የቀይ ኮከብ ዘመቻ መምሪያ ለጊዜው ማጥቃቱ እንዲቆም የጦሩን መልሶ መቋቋም በተመለከተ ትዕዛዝ ስለሚደርስ ተጠባበቅ የሚል መልእክት ደረሰኝ። ትዕዛዙ በሚቀጥለው ቀን በሄሊኮፕተር ተላከና ተመለከትኩት። የትዕዛዙ ይዘት እንደሚከተለው ነው። ሁለተኛ፣ ሶስተኛ፣ 17ኛ ክፍለ ጦሮች ቴክሲ አካባቢ ከመከላከያ ቦታቸው ወጥተው ድርጅታቸውን እያሟሉ ትዕዛዝ እንዲጠባበቁ ናደው እዝ 21ኛ 22ኛ እና 18ኛ ተራራ ክፍለ ጦሮችን በመያዝ አሁን በቆመበት ቦታ መከላከያ ይመስረት፣ 19ኛ ክፍለ ጦር ከውቃው እዝ ካልጌና በመምጣት ለናደው እዝ እንዲያመለክት የሚል ነው። እንግዲህ ናደው እዝ ማለት ሶስቱን ተራራ ክፍለ ጦሮች 19ኛ 21ኛ እና 22ኛን በመያዝ በናቅፋ ግንባር ቋሚ መከላከያ ይዞ እንዲደራጅ ነው የታዘዘው። በእኛ በኩል ወሳኝ ግንባር በመሆኑ በኦጋዴንና በኤርትራ ለረጅም ጊዜ በውጊያ ቆይተው ልምድ ያካበቱ ጦሮች ከአጠገባችን ሲለዩን በጣም አሳሰበን። ምክንያቱም ሶስቱ ተራራ ክፍለ ጦሮች ወደ ኤርትራ ከመጡ ከአንድ ወር በላይ ስለማይሆናቸው ብዙም የውጊያ ልምድም የላቸውም። የሆነ ሆኖ የተሰጠው ትዕዛዝ ቁርጥ ያለ ነውና መለወጥ አይቻልም። ስለዚህ እኔም የተሰጠው ትዕዛዝ የማይለወጥ መሆኑን ሲረዳ አስቸኳይ የመከላከል እቅድ በማውጣት ለሶስቱ ተራራ ክፍለ ጦሮች የሚከተለውን አስቸኳይና አጭር የመከላከል ትዕዛዝ ሰጠው። ይኸውም የናቅፋ ግንባር በሁለት ተራራ ክፍለ ጦሮች እንዲያዝ፣ ሶስተኛው ክፍለ ጦር ግን ከመከላከያ ግዳጁ ወጥቶ ከጠላት የከባድ መሳሪያ ተኩስ ርቀትና ከጠላት እይታ ውጭ ሆኖ በቀምጫና ቴክሲ ወረዳ በመስፈር ለ15 ቀን ያህል አጭር ወታደራዊና ፖለቲካዊ ትምህርት እየተሰጠው ሌት ተቀን የማያቋርጥ ወታደራዊ ልምምድ ያድርግ። ከዚያም የተመደበለት ቀን ሲያልቅ ግንባር በመግባት በመከላከል ላይ ያለውን አንዱን ክፍለ ጦር ይለውጣል። የሚለወጠው ክፍለ ጦርም በተመሳሳይ በቀምጫ ማሰልጠኛ ትምህርት ቤት በመግባት የተመደበለትን ትምህርት ይከታተላል። የቀምጫ የጦር ወታደራዊ ማሰልጠኛ ትምህርት ቤት ከመሃል ሀገር ከሚገኙ ወታደራዊ ማሰልጠኛ ትምህርት ቤቶች ጋር ሲተያይ በረሃና ምቾት የሌለበት ቦታ ከመሆኑ በስተቀር የትምህርት አሰጣጡ ደረጃ ከመደበኛ ማሰልጠኛ ትምህርት ቤቶች የማያንስ ነው። ማናቸውም ስልት በቲዮሪ ሳይሆን በተግባር በአካል የሚታይበት ሁኔታና ቦታ ስለሆነ በግዳጅ አፈጻጸም ወቅት ጊዜን ይቆጥባል። ጦሩም እውነታውን በአካል ይመለከታል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 36 አብቅቷል። በቀጣይ ክፍል 37ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ ሐሳብ አስተያየቶቻችሁን እንድታጋሩን የቻናላችን ሜምበር ወይም ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።